ምንድነው ግን እኛ ውሃዎች እንዴት ነው እየተመረቱ ያሉት ስታንዳርዱ ምንድነው በአንድ ቦታ እንኳን የሚወሰደው ውሃ መጠ የውሃ አይነት ላይ ቢመረመር የተለያየ ይዘት ነው የሚኖር በወንኝነት አንድ ምግብ ጥራትና ደህንነት አለው ሲባል የራሱን ስታንዳርድ አለው ወይ ደግሞ የራሱ መስፈርት አለው አሁን ከዚህ በፊት ሚነራል ስፕሪንግ ምናም እየተባሉ ብዙ አይነት የውሃ አይነቶች ነበሩና አሁን ሚነራል ያላቸው ውሃዎች ገበያ ላይ አሉ ትሪሳቹን ስናይ ከ100 በታች ስለሆኑ ኦልሞስት እነሱ ወደ ሲስ ጠነጠኝ እየመጡ ነውና አብዛኛው በሲስ ጠነጠኝ ነው አሁን ያሟሉ ያሉት አሁን ራሱኛ እንደ ሀገር የምንጠቀመው ውሃ ራሱ ምንድነው ምን አይነት ይዘት ያለው ውሃ ነው አሁን ለሌቭሊንግ ላይ ምናያቸው ኮመንሊ ማርኬት ላይ ምናያቸው ሌቭሊንግ ላይ 44 መለጠፍ ስለማይቻል ብዙ ጊዜ ዳታ ቴስት ሪፖርት ላይ ነው የሚቀሩት እንደዛኞቹ አንድ ሰው ውሃ ብሎ ከውሃ ማግኘት ያለበትን ነገር ሳገኝ ቀረ ያ ነገር ሁነት ውሃ ነው ወይስ የሚለውም ነገር ብዙ የሚያነጋግሩ ነገሮች አሉ። የቲዲኤስ ወይ ደግሞ ቶታል ዲዞልቭድ ሶሊድ ብለን የምንላቸው እነሱ ማለት ሶሊብል ሳልትስ ብለን የምንጠራቸው ናቸው። እነሱ ሶዲየም እና ካልሲየም እና ፖታሲየም የያዙ መጠን ያላቸው ናቸው። አሁን የጠርሙስ ውሃዎች ጥቅም ላይ እንዲውሉ ተፈቅዷል? ምንድነው እስቲ አንዳንድ ትልቅ ሆቴሎች ላይ ስንሄድ እናያለን በጠርሙስ ውሃዎች ተዘጋጅተው ሰው እየከፈተ ሲጠቀም እናያለንና ኢቨን እነዚህ በጠርሙስ የሚጠቀሙ ሆቴሎች ምንድነው የራሳቸው ስቴፕ አላቸው በነገራችን ላይ ኢቨን ፋብሪካውስት ያለ ፋብሪካውስት አንድ ምርት ሲመረት ወይ ደግሞ ሲጣራ ማማለት ያለበት መስፈርት አለ በነገራችን ላይ ያቺ መስፈርት ነው እዛ ውስጥ ያለው ኢቨን አሁን አንድ ሆቴል ያው ስመጥከሰለ አንችልም እንጂ ኢቨን እኔ ገብቼ ለማትሞክር ያለው ኢቨን ልክ ስጠቀም ይሄውሃ ከየት ነው የመጣው እንዴት ነው የመጣው የሚለው ነገር ለማትሞክር እኔ ራሴ ገብቼ ነው ሆቴሉ ራሱ ነው የሚያዘጋጀው ሆም ሆቴሉ ራሱ ውሃውን ያዘጋጃል ሲያዘጋጅ ግን ጥራትና ደህንነቱን በተጠበቀ መልኩ ነው ገበያ ላይ ግን ምን ነው ነገር አሁን አንዳንዱ ስፕሪንግ ወተር ይላል አንዳንዱ ሚነራል ያለው ወተር አንዳንዱ በከፍሬ እንደዚህ የሚሉ ነገሮች በብዛት እና ያለንና ወደ ኮንፈርሚቲ ሲመጡ ምን ምን ነገሮች ነው ፍተሻም ተደርጉት ሰላም ጤና ይስጥልን የተከበራችሁ ውድ ሀዱር አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ ባህላ ላይ ፕሮሞሽን አገልግሎትና ባህዱ ሬዲዮ ጋር ተብብር የተዘጋጀው እናንተ የሚደርሰው ሳምንት የወልድና ነው። በዛሬው ዝግጅታችን ሳምንት ያነሳ ነው በሀገራችን የሚመረቱ የታሸጉ ውሃዎች አመራረት በውስጥ ምን ምን ለሰውነት አስፈላጊ የሆኑ ነገሮችን ይዘው ነው እየተመረቱ ያሉት ደረጃውስ ምንድን ነው የሚለውና ሌሎችም ተያያዥነት ያላቸውን ሀሳቦች አንስተን ዛሬም እንወያያለን። በዚሁም ላይ ምላሽ ለመስጠት የተገኙ ሶስት እንግዶች አሉ። አቶ መንግስቱ ተፈራ በኢትዮጵያ ደረጃዎች ኢንስቲትዩት የስልጠናና ቴክኒክ ድጋፍ መሪ ስራ አስፈጻሚ እንዲሁም አቶ መንግስቱ አስፋው በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የምግብ ምዝገባና ፈቃድ መሪ ስራ አስፈጻሚ አቶ አድጎ ወልዱ በኢትዮጵያ ተስማሚና መዘና ድርጅት የምግብና መጠጥ ፍተሻ ላብራቶሪ ቡድን መሪ ከነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምዶ ወርቅ ንጉሴ በቴክኒክ ቁጥጥሩም እንዲሁ ቴክኒሽያናችን አብሮን ይቆያል። እንግዶች እንኳን ደህና መጣችሁ። እንኳን ደህና መጣችሁ። መልካም። ያው በአጋጣሚ ሁላችሁም የክርስትና እምነት ተከታዮች ናችሁና ያው ሰሞኑ በዓል ነው የቆየነው በባህል ማክስት ነው ደግሞ የመጣችሁትና ዛሬ ለኛም ለአድማጮችም ከቤተሰብ ጋር እንዲሁም በከፊል ከስራ ጋር በመተሳለፉትን ጊዜ ለኛ ለመስጠት ስለመጣችሁ ከልብ ነው የምናመሰግነው። በሀገራችን የታሸጎች ያው መመረት ከጀመሩ ረጅም ጊዜ ቢያስቆጥሩም ዛሬም ድረስ የጥራት ጉዳይ ግን ያው የሚነሱ ነገሮች አሉ። በተለያዩ አካላት በአይሶ በአርሶ እና ደብሊውኤችኦም እንዲሁም ኮዴክስንም እንመለከታለን። በዛሬው የእኛ ውሃዎች የቱ ጋር ነው ያሉት እና የቷ ነው እያመረት ነው ያለው አንድ ዋስ በተፈጥሮ ምን ያለት ይዘቶችን ያላቸውን ነገሮች ይዞ ነው መመረት ያለበት የሚሉት ሀሳቦችን እንመለከታለን። ያው ደረጃው ላይ በዝርዝር የተቀመጡ ነገሮች አሉ። በዛ ስር ነው እየተመረተ ያለው የሚለውን ነገር እሱንም እናያለን። ደረጃው አንዳንዴ ያሉ ክፍተቶችንም ለአምራች ተቋማትም እንዲሁም ለተቆጣጣሪ አካላትም ደግሞ የተወሰኑ መረጃ ሚዲያውን ግልጽ ያደረገበት ሁኔታዎች ሊኖሩ ስለሚችሉ እሱንም አይተን በቀጣይ የተሻሉ ነገሮች ላይ ተወያይተን እንወጣለን ብለን ተስፋ እናደርጋለን። ምን ያህል አምራች ተቋማት እንዳሉ ይታወቃል አቶ መንግስቱ? አዎ ይታወቃል። ምን ያህል ናቸው ዛሬ ላይ ያሉት? አሁን ወደ 96 ናቸው ያሉት። እሺ። በተለያየው ምራል ያለውም ቦትልም ሁለቱም ያ ሁለቱም ባንድ ላይ 96 አምራች አለ። 99ም 151ም ሁለቱም 99ም 96 ተቋማት ነው ያለው። እነዚህ ተቋማት ከሄድ ኦፊስ ይወሰዱም አሉ ከብራንችም ይወሰዱም አሉ። ሁለቱም ጨምሮ 96 ሆኖ ከሄድ ኦፊስ ወደ 48 አካባቢ ናቸው።
ከአዲስ አበባ አዲስ አበባ አካባቢ ማለት ነው በ150 ኪሎ ሜትር ውስጥ ነው። ከዛ ውጪ ደግሞ 48 ደግሞ በብራንች ይወስዱ ናቸው። ጅማ አለ፣ መቀሌ አለ፣ ኮምቦልቻ አለ፣ ድሬዳዋ አለ፣ ሐዋሳ አለ። እነሱ ደግሞ 48 ተቋማት የማህበረት ብቃት ማርጋጫ ወስዷል ከባለስተ መስሪያ ቤቱ። ስለዚህ መስፈርቱ አንድ ነው። መስፈርቱ አንድ ነው። በመላው ሀገሪቱ ላይ ያለው አምራች ከተለያየ ቦታ ከሰሜንም ከደቡብም ከምስራቅም ይወሰድ። መስፈርቱ አንድ ነው። አንድ ስለዚህ ዋና መስሪያ ቤት አፕሩቭ ሲያደርግለት ነው ያ ከድሎች የሚሰጡት። ያ መልካም ጥሩ። አቶ መንግስቱ ያው ለታችሁ መንግስቱ ናችሁ ዛሬ። አቶ መንግስቱ አቶ መንግስቱ ስል መንግስቱ አንድ እና መንግስቱ ሁለት ያለፈት ማለት እስኪ በሀገራችን ያሉት የውሃ አመራረት ያርሶ የመጡ ስቴት ኢትዮጵያ ደረጃዎች ኢንስቲትዩት ነው። ከዛም ሲያልፍ ያው ኮዴክስ ላይም ብዙ ነገር እየሰሩ እንደሆነ አቃለሁ። ስልጣናዎችንም የተለያዩ በተለያዩ በመገብና መሰል የጥራት ስልጣናዎችን እንደወሰዱ እናቃለንና እስኪ ደረጃውን እንየውና እንደ ሀገርም የኛዎች እየተመረቱ ያሉበት ሁኔታ ምንድነው የሚመስለው የሚለውም ነገርና ያው እኛ ብዙ ጊዜ ኮዴክስን ያው እየተጠቀምን ያለነው የአፍሪካ ሪጅንም አርሶንም እንጠቀማለን። እንደብሎቹ ግን የሚነራል ውሃ ኤናል ለቦተል ውሃ እንደዚህ ለስፕሪንግ ናቹራል እየተባሉ የሚቀመጡ ነገሮች አሉ። ይሄ ናቹራል የሚለውም ቃል በኋላ ብዙ እንወያይበት እንችላለን። አንድ ምርት በፋብሪካ ፕሮሰስ ተደርጎ ተው እንዴት ነው ናቹራል ሊሆን የሚችለው የሚሉም የሚነሱ ሐሳቦችም አሉና እስኪ ምንድነው ግን እኛ ውሃዎች እንዴት ነው እየተመረቱ ያሉት ስታንዳርዱ ምንድነው የሚለው የሚሉት ነገሮችን አንሳተው መንግስት። የውሃ ደረጃ ስንል ውሃ ለ እንግዲህ በቀን ተቀን አንድ ሰው የሚጠቀመው ነገር ነው እና ያለ ውሃ የሚታሰብ አይደለም። ብዙ ውሃ መጠጣት ይጠበቃል እና እንግዲህ የውሃ ደረጃ ዝቅተኛ ተቀባይነት ያለው መስፈርት ወይም የማይፈለጉ ነገሮችን ሊሚት መስጠት ነው። ስለዚህ በደረጃቸውን ጠብቀዋል ስንል ለመጠጥነት ወይም ለሰው አገልግሎት ብቁ መሆናቸውን የምናረጋግጥበት መስፈርት ማለት ነው እና ይህንን ካላሟሉ ለመጠጥነት መዋል የለባቸውም ለማለት ነው። ስለዚህ በተለያየ መንገድ የተለያየ ይዘት ያለው ውሃ ነው የሚገኘው በተለያየ ቦታ ላይ። እንግዲህ በአንድ ቦታ እንኳን የሚወሰደው የውሃ መጠን የውሃ አይነት ላይ ቢመረመር የተለያየ ይዘት ነው የሚኖረው። ነገር ግን ያን የተለያየ ይዘት እንዳለ ወደ ህብረተሰቡ ከማውረድ አመጣጥኖ የተወሰነ መቀነስ ያለበትን ቀንሶ መጨመር ያለበትን ነገር ካለ እንዲጨመር አድርጎ የሚወጣበትን ሂደት የሚወስድ ነው። ስለዚህ ደረጃውን የጠበቀ ውሃ ስንል እንግዲህ ሁለት ደረጃዎች ነው ያሉና አንደኛው በማዕድን የበለጸጉ ውሃዎች፣ ሁለተኛው ደግሞ ከዛ ውጪ ያሉት ማለት ነው። ስለዚህ ሁለቱም እንዴት ለመጠጥነት መዋል ይችላሉ የሚለው እዛ ደረጃ ላይ የተገለጸው መስፈርት ማሟላት ይጠበቅባቸዋል ማለት ነው። መልካም። ይህን ሀሳብ ድጋሚ ረዳት መንግስቱ ለምጠውና የተጣራ የማዕድን ውሃ፣ የተጣራ ውሃ በከፊል የተጣራ እየተባሉ በዝርዝር የምናያቸዋሉ። ሚኔራልም ከፍተኛ፣ መካከለኛ፣ አነስተኛ ተብለው በውሃዎች ላይ የሚጻፋሉ። አሁን ብዙ ውሃዎችን ስናይ ከአንድ አምራች ፋብሪካ የሚወጡ ነው የሚመስሉት እና ሁሉም ተመሳሳይ ነው። ቲዲኤሳቸውም ፒኤችም ተመሳሳይ የሆነበት ሁኔታዎች ናቸው ገበያ ላይ ያሉት። ከዚህ በፊት ያው ሚኔራሎችን የሚያመርቱ በሚኔራል ያላቸው ውሃዎችን የሚያመርቱ ብዙ ተቋማት እንደነበሩ ይታወቃል። አሁን ግን ኦልሞስት አለ ብዬ የማስበው ተቋምም የለም። ብዙዎቹ እየወጡ ያሉበት ሁኔታዎች አሉ። ይሄ የህብረተሰቡ ግንዛቤ ላይ ብዙ የተሰሩ ስራዎች ካለመኖራቸው ጋር በተያያዘ ነው። ውሃ ይከብዳል ይቀላል የሚሉ ነገሮችን ይሰማ ነበር በፊት። አሁን ግን ብዙ ውሃዎች ተመሳሳይነት ያላቸው እና ከአንድ ካምፓኒ የወጡ እስኪመስሉ ድረስ ነው እየሆነ ያለው እና ያው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ደረጃውን ነው የሚያስተገብረው። ደረጃው ላይ ደግሞ የተቀመጡ ነገሮች አሉ። ለምሳሌ ሚኔራል ውሃ ከዜሮ እስከዚህ፣ ለቦትል ውሃ ከዜሮ እስከዚህ እየተባለ በዛ መሀል ላይ ከዜሮ እስከ አንድ ሺ ተብሎ ተቀምጦ ሁሉም ግን ሰባት ላይ የወደቁበት ሁኔታዎች ናቸው ያሉት እና ሰባት ራሱ ማለት ምን ማለት ነው? ሌሎቹ ሀገራት የሚጠቀሙ እና ሌሎቹ የሚያወጡት ሪፖርትን ስናይ፣ ሌሎቹም አካላት ስናይ እንደዚህ አይነት ውሃን ራሱ መጠቀም በጤንነት ላይ የሚያስከትለው ጉዳት አለ ብለው የሚያነሱ የሚከራከሩ አካላት አሉና ምንድን ነው እስኪ አሁን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የህብረተሰቡን የምግብ ደህንነት ለማስጠበቅ የሚሰራ ተቋም ነው። በስራዎቹ የሚቆጣጠራቸው ነገሮችም እንዳሉ ሆኖ ማለት ነው እና እነዚህን ነገሮች ስናይ ምንድን ነው እስኪ ወደ አእምሯችሁ የሚመጣው? አሁን በፍተሻ ወቅት ላይ የሚታዩ ችግሮች አሉ። በኋላ ተስማሚነት የሚያነሱት ነገር ነው ያሉትና እንደ ተቆጣጣሪ አካል ግን አሁን ገበያ ላይ ያሉትን ውሃዎች እንዴት ነው የሚያቸው? አቶ መንግስቱ አመሰግናለሁ። ያው እንግዲህ እንደ ባለስልጣን መስሪያ ቤቱ በአዋጃችንም 1112/2011 የተሰጠን የምግቦችን ጥራትና ደህንነትን ማረጋገጥ እና መቆጣጠር ነው።
እንግዲህ ከነዛ ውስጥ አንደኛው ውሃ ነው። እነዚህ የታሸጉ ውሃዎች ናቸው። እንግዲህ እነዚህ የታሸጉ ውሃዎች በዋነኝነት ያው ኤፍዲኤ ደረጃን ነው የሚያስተገብረው። እነዚህ አምራቾች እንግዲህ ቀደም ለመጥቀስ እንደምኩት ወደ 96 ተቋማት ነው ያለው። እነዚህ ተቋማት እንግዲህ ጥራትና ደህንነትን መናረጋግጠው በሁለት መንገድ ነው። አንደኛው ወደ ምርታቸው ወደ ገባ ከማሰራጨታቸው በፊት ከባልጸ መስሪያ ቤቱ የማምረት የብቃት ማረጋገጫ ምስክር ወረቀት ማግኘት አለባቸው። እንግዲህ ይሄን ለማግኘት የራሱ ሂደቶች አሉት። በተለይ ይሄን ለማግኘት ከላብራቶሪ አቋያ፣ ከባለሙያ አቋያ፣ ከጥሬ እቃ ማከማቻ አቋያና ከባለሙያ አቋያ አይተን ፍቃድ እንሰጣለን። እንግዲህ ፍቃድ ተሰጠ ማለት ወደ ምርቱ ወደ ገበያ አወጣ ማለት አይደለም። ቀጣይ ደግሞ ምርቱ በባልጸ መስሪያ ቤቱ የምርት ምዝገባ ማካሄድ አለበት። በተለይ የምርት ምዝገባ በሚካሄድበት ወቅት አንደኛው እና ትልቁ ሪኳርመንታችን ማንዴታችንም የምግቡ ጥራትና ደህንነቱን ማረጋገጥ ነው። ይህን ደግሞ ያው እንደምታወቀው ቅድም መንግስቱም ለመጥቀስ እንደመከረው በዋነኝነት አንድ ምግብ ጥራትና ደህንነት አለው ሲባል የራሱን ስታንዳርድ አለው ወይ ደግሞ የራሱ መስፈርት አለው። እንግዲህ ውሃዎችን እንግዲህ ሁለት አይነት ውሃው ናቸው። አሁን ከረንትሊ ገበያ ላይ ያሉት በሰፊው ሲኤስ 99 የምንለውና ሲኤስ 150 እንደምንኖላቸው እንግዲህ እነሱ የራሳቸው ደረጃ አላቸው ወይ ደግሞ ስፔሲፊኬሽን አለው። እንግዲህ ወደ ገበያ ከመውጣታቸው በፊት እነዚህን ማሟላት መቻል አለባቸው። ቅድም በተወሰነ መልኩ አምደወርቅም እንዳነሳው ቲዴሳቸው በጣም ይለያያል። ኢብን ራሱ አንዳንዱ 55 ይላል፣ አንዳንዱ 20 ይላል፣ 10 ማለት ከዛ በታች ማለትና እንግዲህ ከቦታ ቦታ ይለያያል። ለምሳሌ ወደ ሰሜን ብትሄድና ወደ ደቡብ ብትሄድ ያላቸው ቲዴስ በተፈጥሮ የምታገኘው ነገር ነው። እነዚህ ቲዴሶቹን ከዛ ውስጥ ወይ የምጨምረው ነገር ሳይሆን በውሃው ራሱ በተፈጥሮ ይዞ የሚወጣው ነገር ነው። አብዛኞቹ ግን እንደተባለው ቲዴሳቸው ከመቶ በታች ናቸው። በነገራችን ላይ 55 አለ፣ 60 አለ፣ 70 አለ። እንግዲህ ደረጃው እስከፈቀደላቸው ድረስ በደረጃው መሰረት ቼክ አድርገን ደረጃው የሚያሟሉ ከሆነ የሴስ መስፈርት የሚያሟላ ከሆነ ሴስ 99 መስፈርት የሚያሟላ ከሆነ በሴስ 99 ብሎ ለጥፎ ወደ ገበያ ይወጣል። እሱን እኛ ክሮስ ቼክ እናደርጋለን። በተመሳሳይ ደግሞ የኔ ውሃ መራል አለው ወይ ደግሞ ማዕድን አለው ሴስ 151 ነው ካለ ደግሞ ሴስ 151 ላይ የተቀመጠ መስፈርት አለ። ያ መስፈርት እኛ ቼክ አድርገን ወይ ደግሞ አረጋግጠን መስፈርቱን ማሟላቱን ስናረጋግጥ ብቻ ሌብሊንግ አድርጎ ወደ ገበያ ይወጣል። በእርግጥ ብዙ አምራች አሁን የለም። ከዚህ ከ96 ስር ሚኒራል ያላቸው ውሃዎች አሉ። ነገር አሁን ከዚህ በፊት ሚኒራል ስፕሪንግ ምናምን እየተባሉ ብዙ አይነት የውሃ አይነቶች ነበሩ እና አሁን ሚኒራል ያላቸው ውሃዎች ገበያ ላይ አሉ። እንግዲህ አሁን ሁለት ተቋማት ነበሩ። በእርግጥ አሁን እነሱም አሁን በተለያየ ምክንያት ከገበያ እየወጡ ነው። ከመቶ እነዚህ ሲኤስ 151 የምንላቸው ሁለት ተቋማቶች ነበሩ። አብዛኛው ግን አሁን ቲዴሳቸውን ስናይ ከመቶ በታች ስለሆኑ ኦልሞስት እነሱ ወደ ሲኤስ 99 እየመጡ ነው እና አብዛኛው በሲኤስ 99 ነው አሁን እያሟሉ ያሉት። ያ የሚያሟላ ተቋም ከዚህ ቤት ነበር። አሁን ኦልሞስት እነሱ ከገበያ ወጥቷል። ገበያ ላይ አሁን ሙና ወስደ አሁን ቼክ በምታደርግበት ሰዓት በ151 በሰፊው አታገኝም። ያሉ 99ዎች የሚያሟሉ ናቸው እና አረጋግጠን ነው። በነገራችን ላይ ሁለቱንም ሌብሊንግ ሲያደርግ ሌብሊንግ ሪሊ በትክክል መስፈርቱን ያሟላል ወይ የሚለውን ነገር ኢቫሉዌት አድርገን ቼክ አድርገን ምርታቸውን መዝግበን ነው ወደ ገበያ። ሌብሉን ነው የምታዩት እናንተ አሁን በውሃ ውስጥ ያለውን ነገሮችን ሌብል ላይ ማድረጉና ለመድረጉ ነው ቼክ የምታደርጉት? እሱ አንደኛው ነው። በዋነኝነት እሱ ሳይሆን ምርት በሚመዝገብበት ወቅት እንግዲህ ቅድም ለመጥቀስ እንደመቆርጉት ፍቃድ ከወሰደ በኋላ ምርቱ ወደ ገበያ አይወጣም። ይህ ቀጣይ የሚሆነው ምንድነው? ጥራትና ደህንነቱ የምናረጋግጥበት አንደኛው መስፈርት የምርት ምዝገባ ማካሄድ ነው። የምርት ምዝገባ ሲያካሄድ አንደኛው ሪኳርመንታችን ጥራትና ደህንነቱን በመመራው መሰረት ወይ ደግሞ በመስፈርት ወይ ደግሞ ደረጃ በወጣለት መስፈርት መሰረት አለ ወይስ የለም የሚለውን ነገር አረጋግጠን ነው ወደ ገበያ መውጣውና ሌብሊንግ አንደኛው ሪኳርመንት ቢሆንም በዋነኝነት ግን ላብራቶሪ ናሙና ወስደን ቼክ አድርገን በተቀመጠው ደረጃ መሰረት መኖሩ አለመኖሩን አረጋግጠን ነው ከዚያ በኋላ ሌብሊንግ አድርጎ ወደ ገበያ መውጣው።
መልካም እስኪ መጣለን እንደ ኢትዮጵያ ስማሚና ምዛና ድርጅት ያው የተለያዩ ውሃዎችን ፍተሻ ታደርጋላችሁ ምንድነው እስቲ በዚህ በፍተሻ ወቅት ላይ የሚታዩ ነገሮችና አሁን ራሱኛ እንደ ሀገር የምንጠቀመው ውሃ ራሱ ምንድነው ምን አይነት ይዘት ያለው ውሃ ነው የሚሉ ነገሮችን እናንሳቸውና በፍተሻ ወቅት ላይ በላብራቶሪ የምታዩቸው የምትፈትሿቸው ፓራሜትሮች ራሱ ምንድናቸው አሁን ከአንዳንድ ውሃዎች የሚነራል ያላቸው የተሻሉ ናቸው ከጤና አንጻር የሚባሉ ነገሮች አሉ። ሚነራል ያለው ውሃ ደግሞ ማንኖስ መሰረ ያለበት የሚባሉ ነገሮች አሉና ገበያ ላይ ግን ምን ያው ነገር አሁን አንዳንዱ ስፕሪንግ ወተር ይላል አንዳንዱ ሚነራል ያለው ወተር አንዳንዱ በከፍሊት እንደዚህ የሚሉ ነገሮች በብዛት እና ያለንና ወደ ኮንፈርሚቲ ሲመጡ ምን ምን ነገሮች ነው ፍተሻም ተደርጉት? አመሰግናለሁ። እንደ ተስማሚነት ምዘና ድርጅት ኖርማል የኛ ዋና ተግባር ዋና ስራችን ለተቆጣጣሪ አካላት ያው ግብአት ማለት ይቻላል እኛ መስጠው ዳታ መሰረት አድርገው በዛው ልክ እንትን እንዲያርጉ አክሽን የሚወሰድበትም ካለ አክሽን እንዲወስዱ ከደዛ ባለፈ ኦሬዲ ደረጃውን በተጠበቀ ማለት ደረጃውን በተጠበቀ መልኩ እየሰራን ያለ ነው ወይ የሚባለው ነገር ይኖራል። በዛ መሰረት አንድ ውሃ ሳምፕል ሲመጣ በCS99 ቼክ ሲደረግ እነዚህ ኮመን ምናቃቸው አልካሊኒቲ ሃርድነስ ቶታል ዲዞልቭድ ሶሊድ pH ሚባሉ በአጠቃላይ በዘኛው ስር ላይ ያሉት በ99 ስር ያሉት ወደ 44 የውሃ ፓራሜትሮች ይለካሉ። አሁን ለሌቭሊንግ ላይ ምናያቸው ኮመን ሊግ ማርኬት ላይ ምናያቸው ሌቭሊንግ ላይ 44ቱን መለጠፍ ስለማይቻል ብዙ ጊዜ ዳታ ቴስት ሪፖርት ላይ ነው የሚቀሩት እነዛኞቹ ወደ 44 የሚባሉት ከሚኒራል እና ከአናይን እና ካታይኖቹ ኢንክሉዲንግ ፔስቲሳይድ የሚባሉ እና ሄቪ ሜታል ኮንታሚኔሽንም ጭምር ቼክ ይደረጋል። ወደ 44 ፓራሜትሮች ናቸው ምናልባት ለተጠቃሚም እንዲሁ በዛው በእግረ መንገድ እንትን ብሪክ ማረከት ከተፈለገ ማለት ነው። ስለዚህ አንድ የውሃ አምራች ወደኛ ሲያመጣ በ99 CS99 ቼክ ይደረግልኝ ሲባል መጀመሪያ ወኑ ከፊዚካል ኢንስፔክሽን ነው የሚጀምረው ስራው ወደኛ ሲመጣ። ለምሳሌ ፓኬጂንግ በፓክድ ወይ ደግሞ ቦትልድ ውሃ ነው ያመጣው። ስለዚህ በCS99 ይሰራልኝ ብሎ ሲመጣ መጀመሪያው ራስ ፊዚካል ኢንስፔክት ስታረጋው ውሃው ራሱ ፓክድ ነው የሚለው ራሱ አንዱ ሪኳየርመንት ነው ከመጀመሪያ ጀምሮ። ስለዚህ ከከለር ከተርቢዲቲ ፊዚኮ ኬሚካል የሚባል ፓራሜትሮች ፕላስ ኢንክሉዲንግ ማይክሮቢያል ፓራሜትሮችም ጭምር ይታያሉ። ስለዚህ በዛ መሰረት ሲታይ ዊዝን ሬንጅ ነው ወይ ቀድሞ ፕሪዲፋይንድ በሆነ በተዘጋጀው ደረጃ መሰረት በCS99 ላይ እንደ ኤግዛምፕል CS99 አነሳው እንጂ 151 ማለ 58 CS58 የሚባልም አለ። ድሪንኪንግ ወተር የሚባለው ምናው ኖርማሊ ቦርሆል ወተርም ሊሆን ይችላል። ለምሳሌ ወደ የገጠራ ካዮች ላይ ያሉት የሚጠጣው ሀይ የመጠጥ ውሃን ብለን ምንላቸው የነሱም ራሱ በ58 የሚዳኝበት መካኒዝም አለና ብዙ ጊዜ እንደዚህ ናቹራል ወይ ደግሞ ሚነራል ወተር ብለን ምንላቸው በ151 ላይ እነዚህ ፓኬጅ የሆኑት ደግሞ በCS99 ቼክ ተደርጎ ከዛ በኋላ ጥራታቸው ያሟላል ያሟላል የሚለው ነገር ያው ተቆጣጣሪ አካል ነው እኛ ሪፖርት እንደምንልከው ማለት ነው። ያው እንደ ሀገር ያለውን ያሰራ ሁኔታዎችን ነው ያነሳችሁልኝ። ያው ስታንዳርድ ነው FDA ሊያስተገብር የሚችለው በቁጥሮች ችግሮች ደረጃውንም የሆነ አካል ይስተካከልልኝ ካለ የሚስተካከልበት ሁኔታዎች አሉ። በየአምስት ዓመቱም ደረጃ የሚከለስበት ሁኔታዎች እንዳሉ ይታወቃልና ግን እስኪ እኛ ሀገር ስላሉ ውሃዎች እናወራው። ሳይንሱ ምንድን ነው የሚለው እስኪ ሳይንሱ ላይ ሞር ብናወራ ነው የተሻለ የሚሆነው። ስታንዳርድ አለ፣ የስታንዳርድ የሚያስጠብቅ አካል አለ። ይህ ውሃ ፍተሻ ይደረግልኝ ብሎ የሆነ አካል ሲያመጣ የዛን ሪፖርት ለሶስተኛ ወገን ሰርቶ የሚሰጥበት ሁኔታዎች እንዳሉ ይታወቃልና አሁን ግን እንደደብሎቹ የሚያስቀምጡት አለ አንድ ውሃ ለሰውነት አስፈላጊ የሆኑ ነገሮችን ይዞ ነው መመረት ያለበት የሚሉ ነገሮች አሉ። ያው ብዙ ጊዜ እኛ አዶፕት እናደርገው ስታንዳርድንም ከኮዴክስ እንደሆነና ካርሶ እንደዚህ ገዢ የሆኑ ነገሮችን ለኛ የሚመች መልኩ እየወሰድን እንደምንጠቀም ይታወቃል። ግን አንድ ሰው ውሃ ብሎ ከውሃ ማግኘት ያለበትን ነገር ሳገኝ ቀረ ያ ነገር ሁነት ውሃ ነው ወይስ የሚለውም ነገር ብዙ የሚያነጋግሩ ነገሮች አሉ። በአለማችን የሚታወቁ ውሃዎች እስከ 350 TDS ያላቸው ውሃዎች ናቸው ያሉት። በሀገራችን ደግሞ አሁን ያለው 10 እና ከዛ በታች መሆኑን ያ ሁላችንም እንረዳለን። እና በእኛ ሀገር እየተመረቱ ያሉት ውሃዎች እውነት ውሃ ናቸው ወይ የሚሉ ነገሮች ይነሳሉ። እና የተቋም አሰራር እንትን ነው። አሁን እስኪ ሳይንሱ ላይ እናወራ። አቶ መንግስቱ እንግዲህ አጠቃላይ የሰው ልጅ እንግዲህ የተለያየ አይነት አመጋገብ ስታይል ነው ያለው እና ኢቭን አንድ ሰው በቀን ውስጥ መጠቀም ያለበት የውሃ አይነት ራሱ እንዳመጋገቡ ይለያያል። መጠቀም ያለበት ውሃ ራሱ ያው ሰውነታችን ይጠይቃል
አይደለ የተፈጥሮ ጥያቄ አለና በዛ ልክ መጠቀም ይኖርብን። በአንዳንድ አሁን መያዝ ያለበት ነገር ምንድነው? ያንዳንዱ ሰው የራሱን የጤና ሁኔታ ማወቅ አለበት። ለምሳሌ የኩላሊት ጠጠር ህመምተኛ ከሆነ ብዙ ጊዜ ሚነራል ወተሮች አይመከሩም። ተጨማሪ እንትን ዲፌክት ሊኖር ይችላል ተብሎ ስለሚታሰብ። ከዛ ውጪ ደግሞ በተለይ ይሄ በጣም ላብ ያላባቸው ሰዎች እንደገና ዳይሪያ እንደዚህ አይነት ያለባቸው ሰዎች ደግሞ መተካት ያለባቸው ነገር ስላለ ሶፍት ወተር የምንለው መጠቀም የለባቸው። ስለዚህ አንድ ሰው የውሃ አጠቃቀሙ እንደ ጤና ሁኔታ እና እንደ ሰውየው የውሃ አጠቃቀም የሚለያይ ይሆናል ማለት ነው። ለዛ ነው ስታንዳርዱ በነጻ አድርጎ የሚያስቀምጠው እንጂ ይሄን ብቻ ብሎ ማስቀመጥ ይቻላል። ነገር ግን ሰው ህብረተሰቡ በአብዛኛው አሁን መግለጫም ላይ መጻፍ አለበት ተብሎ የሚታሰበው ከለዛ ነው። ያም ይጻፍለት ከሆነ ህብረተሰቡ ከሐኪሙ ጋር በሚያደርገው ግንኙነት እንዲህ አይነት ውሃዎች አትጠቀም ሁሉ ሊባል ይገባል ማለት ነው። ግን ሐኪሞች ራሱ አንድ ሰው እርሶ እንዳሉት በሰውነታችን ፈሳሽ በሚወጡ ህመሞች ቢጠቃ የታሸገ ውሃ መጣት እንዳለበት መርፌዝ የሚያደርጉት እንጂ ምን አይነት ውሃ ራሱ መጣት እንዳለበት አይነገርም። ብዙ ጊዜ ሰው ታማ የህክምና ተቋም ሲሄድ አይ ቧንቧ ውሃ ተጠቀም የታሸገ ውሃ ተጠቀም ነው የሚሉት። እና ይሄ ራሱ ምንድን ነው የሚያሳየው? የጤና ባለሙያዎች ራሱ በአግባቡ ስለ ውሃ አስፈላጊነት ተረድተው ነው ወይ ይህን ነገር የሚያደርጉት? ያው በየቤታችንም ራሳችንም ስንሄድ የሚገጥሙ ነገሮች ስለሆኑ ብዬ ነው። እና እርስዎ እንዳነሱት ከጤና ሁኔታ ጋር ተያያዥነት ያላቸው ውሃዎች ናቸው መወሰድ ያለባቸው የሚለውም ነገር መነሳት አለበት። አንዳንዴ ከሰውነታችን የወጣውን ፈሳሽ ራሱ ለመተካት የምንወስዳቸው ነገሮች ላይ ያው ሚኔራሎች ሲኖሩት ሞል የወጣውን ነገር በቀላሉ መተካት የሚቻልበት ሁኔታዎች እንዳሉ ይታወቃል። እና እነዚህ ነው እስቲ ፕሮግራሙን የግንዛቤ እናድርገው ሳይንሱ ላይ በደንብ እናወራ እና ያሉ አሰራርን ባለፈውም ሳምንት ለማየት ሞክረናል። አሁን ዛሬ ላይ ግን እንደው ህብረተሰቡ ቢያውቃቸው የምንላቸው ነገሮች ላይ ብለን ብንወያይበት ይቀጥሉ። ለምሳሌ እንደው ስታንዳርዱ ከሚጠቅሰው አንድ እንኳን ብናይ ለኢንፋንት ወይም ለዚህ ጨቅላ ህፃናት ምቹ ነው ምቹ አይደለም ተብሎ አንዳንድ ውሃዎች ሲለጥፉ እናያለን። ይሄ ትክክል ነው፣ መገለጽም ያለበት ነገር ነው። ምክንያቱም እዛ ውስጥ ናይትሬት ኢን ዘ ፎርም ኦፍ ናይትሮጅን ያለው መጠን ስንት ቢሆን የሚል ነገር አለ። አሁን እንደዚህ አይነት ውሃዎች ለህፃናት ወይም ለጨቅላ ህፃናት መሆን የለበትም የሚባለውን እንኳን ፎርሙላ ወተት እንኳን መበጥበጥ የለበትም ነው የሚባለው። ሳይንሱ እንደዛ ነው የሚያዘው። እዚህ ለጨቅላ ህፃናት ምቹ ውሃዎች ናቸው ከተባለ በላብራቶሪ ቅድም ከኮንፎርሚቲ ሲገለጽ እንደነበረው አናሊሲሱ ሲሰራ እነዛ ሰዎች ያ መጠን ከተገኘ መግለጽ መቻል አለባቸው ማለት ነው። ስለዚህ ኢንፋንቶች ወይም ለዚህ ጨቅላ ህፃናት በታሸገ ውሃ ፎርሙላው ሊበጠበጥላቸው አይገባም ማለት ነው። ሌላ ሳይድ ኢፌክት ስላለው ማለት ነው። እና ልክ በዚህ መሰረት መገለጽ ያለባቸው ነገሮች አሉ። አሁን እንደተጠቀሰው ግን ያው ገበያው ላይ ያለው እንደው ትንሽም ቢሆን አንዳንድ ጊዜ ማሰብ ያለብን ነገሮች አሉ። በጣም ወደ ሶፍት ወተር የተጠጉ ናቸው እና ብዙ ይሄ ለአፍ ምቹ ነው። ስጠጣው ጥሩ ማውዝ ፊል ይኖርሃል እና የአፍ ላይ ጣዕሙ ቆንጆ ስለሆነ ሶፍት ወተር እየሆነ መጥቷል። ይሄ ግን ትክክል አይደለም ነው። ከዚህ የሚኒራል ወተሮች መጠቀም ያለባቸው ሰዎች አሉ። ለምሳሌ አሁን ዳይሪያ ያለበት ሰው ሚኒራል ወተር ነው መጠቀም አለበት ብለን የምናስበው። ግን እዛ ላይ አሁን የሚገለጹት ነገሮች በትክክል ተገልጸዋል? ይሄም ቆም ብለን ማሰብ ያለብን ነገር ያለ ይመስለኛል። ለምሳሌ እንደው መግለጫው እንኳን ስናስበው በእንግሊዝኛ ልጻፉ። አሁን ይሄ ራሱ ተጠቃሚው ማን ነው ይረዳዋል ወይ ከሚለው ነገር ላይ መጻፍ አለ። ቅድም የጠቀስኩት አለ ለጨቅላ ህፃናት መጠቀም አያስፈልግም የሚለውን ኢትስ ኖት ሴፍ ፎር ኢንፋንት ብለህ ብትጽፈው ምን ያህል እናቶች ይረዱታል በእንግሊዝኛ በመጻፉ ምክንያት። ስለዚህ የተጠቃሚውንም ኮንሲደር ባደረገ መልኩ መሰራት አለበት ነው። ስለዚህ የውሃ አምራች አሶሴሽኑም ፋብሪካዎቹም
ይሄ ሶሻል ሪስፖንሲቢሊቲ ወይም ለህብረተሰቡ ያላቸው ተቆርቋሪነት ከዚህ አንግል መግለጽ ይተበቀባቸዋል። ቆይ ለምንድን ነው ስታንዳርዱን ማሻሻል ያልቻለበት ሁኔታ? አሁን ሶዲየም በሰውነታችን ውሃ የፈሳሽ መጠን ይቆጣጠራል ይባላል። ይሁን እንጂ የውሃ ሌብል ላይ በማየት ይህን ውሃ ጨው አለው በማለት የሚያነሱ ሰዎች አሉና አንድ ሰው በቀን ራሱ ከ1500 እስከ 2300 ሚሊ ግራም መውሰድ አለበት የሚባሉ ነገሮች አሉ አይደል? ያው ሳይንሱ የሚለውን ነገር ነው የምናነሳው። አሁን ግን ይሄ ራሱ ባልሆነበት ሁኔታ እንዴት ነው አንዛሬኛ ላይ ያሉት ነዎች ማስተራቅ ራሱ የሚቻሉ? ከዚህ ያሰበው እስኪ እናንሳ። አቶ መንግስቱ ሳይንሱ ላይ በደንብ ከተወያየ ግን ለችግሮቹ ነገ ለምናዋጣው መፍትሄ አንቸገርም። አሁን ብዙ ጊዜ የሚነሱ ነገሮች ምንድነው? ስታንዳርዱ ላይ ነው። እዛ ጋር ያሉ ጨዋታዎች ናቸው ችግር ይሆን ያሉት፣ ስታንዳርዱ አካባቢ ያሉ ጨዋታዎች። አሁን አምራች አሶሲሽኖችም ሳምንትም ዛሬም ብንጋብዛቸውም ሊገኙ ማፍቀረኛ ያሉንበት ሁኔታዎች እንዳሉ ነው እያየን ያለ ነውና ይሄን ራሱ እንዴት አድርገን አስተራቀን ነገሮችን ማስገን እንችላለን? ያነሳሁት ፖይንት ለነጥብ ለዛ ነው። ምንድነው በብላንኬት አፕሊኬሽን ደባል ይሄ በደምሳሳው ለእንደዚህ ሰው ሁሉ እንዲህ አይነት ውሃ መጠቀም አለበት ማለት አይቻልም። እንደየጤና ሁኔታ ይለያያል ነው። አሁን እዛ መግለጫቸው ላይ መገለጽ ያለበት ነገር አለ ማለት ነው። ብዙ ሳይንስ ላይ ኢንቨስት ማድረግ መቻል አለባቸው። አሁን ደረጃው የሚያስቀምጠው ሚኒመም አለ ማለት ነው። ከዛ በላይ መሄድ ትችላለህ ነው። ማክሲመም ካስቀመጠልህ ከዛ በታች መውረድ ትችላለህ የሚል ነው የሚቀመጠው። እና ህብረተሰቡ ሲጠቀም አንብቦ ተረድቶ መጠቀም አለበት። ህብረተሰቡ ያንን መረዳት አለበት። አምራቹ አካል ደግሞ ያንን መረጃ በትክክል ማስተላለፍ አለበት የሚል ትርጉም ነው ያለው። ስለዚህ አንድ ነገር ያው እንደሚታወቀው ከእርሻ እስከ ጉርሻ ሲባል የተለያዩ አካላት አሉ እዛ ላይ የሚሳተፉ እና የሚሰሩ አካላት። ስለዚህ ያንን ነገር በደንብ አጥንተው አማካሪዎችም ጥሩ ምክር ሰጥተው መስተካከል አለበት። አንዳንድ ውሃ በተፈጥሮ የሚይዘው ከቦታ ቦታ በጣም ይለያያል። ስለዚህ አሁን የምናያቸው ውሃ ፋብሪካዎች የሚተክሏቸው ማሽኖች አሉ፣ የደፈረሰውን ለማጽዳት፣ ማይክሮ ኦርጋኒዝምም ካለ እሱን ለማጥፋት፣ ሚኔራልም ካለ ለመቀነስ ተብሎ የሚተከሉ ማሽኖች አሉ። እነዛን መትከላቸው ነውር አይደለም፣ ትክክል ነው፣ መተከል አለበት። ነገር ግን በአግባቡ ማኔጅ መደረግ አለበት ነው። ስለዚህ ምናልባት እኔ ደረጃው የሚለው ምንድን ነው፣ በትንሹ በአማርኛ ወይም በእንግሊዝኛ አይደለ መግለጽ አለበት ተብሎ ይቀመጣል። እና አብዛኞቹ አንድ ጊዜ ከማሳተማቸው ጋራ ከሚኖረው የኮስት ኢምፕሊኬሽን አለው፣ ወጪ አለው። አሁን ያንን ሌብሊንግ በሚቀይሩበት ጊዜ ከፍተኛ ወጪ ሊያስወጣቸው ይችላል። ለዚህ እንደው መነጋገር ቢቻል ቁጭ ብሎ ተነጋግሮ ከህብረተሰብ ጤና አምራች ኢንዱስትሪውም ተቆጣጣሪው አካልም ደረጃም ሌሎች ባለድርሻ አካላትም ቁጭ ብለው መነጋገር ይኖርባቸዋል እና ህብረተሰቡ በሚረዳው መልኩ ማድረግ ይኖርብናል። አሁን ከምናስበው ይሄ ነን ኮሚኒኬብል ዲዚዝም የምንለው ሌሎችም ነገሮች ላይ ይሄ ኢፌክት አለው። ስለዚህ ቢታሰብበት ጥሩ ነው። መልካም። እስኪ ወደ ኤፍዴ እንውሰደው ይህንን ሀሳብ። ያው ተቆጣጣሪ አካል ነገሮችን በአግባቡ ተረድቶ ወይም ደግሞ የሚያስጠብቀውን ስታንዳርድ በተሻለ ሁኔታ ምርቶቹ ህብረተሰቡ የተሻሉ ምርቶችን እንዲያገኝ ከማድረግ አንጻር የራሱ የሆነ ነገሮች መፈጠር እንዳለባቸው ይሰማናል። አሁን ስታንዳርዱ ላይ 2 ሊትር የሚል ነገር ነው በውሃ የተቀመጠው። አሁን ግን ገበያ ላይ ስናይ 5 ሊትርም 10 ሊትርም 20 ሊትር የምናይበት ሁኔታዎች ናቸው ያሉት። አሁን ከዚህ በፊት የወጡ ህጎችንም ስናይ ሲኤስ 99 እና ሲኤስ 151 ብናይ ቲዲኤስ እና ሌሎች ማዕድናት እንዲሁ ሚኒመም መጠን አልተቀመጠላቸውም። ብዙ ውሃዎች ሲዲኤሳቸው ከ10 በታች ሆነው ገበያ ላይ ጥቅም ላይ የሚውሉበት ሁኔታዎች አሉ እና ይሄ ራሱ ምን ማለት ነው የሚለውን ነገር እንደው በግልጽ መነጋገር ያለብን ይመስለኛል። እውነት እነዚህ ውሃዎችን አሁን አንዳንድ ሆቴሎች ላይ ስናይ በጠርሙሱ ጭምር ውሃዎች ተቀምጠው እናያለን ትልልቅ ሆቴሎች ላይ እና እነዚህ ውሃዎች ራሱ በስታንዳርዱ ላይ የተቀመጡ ነገሮች ናቸው? የሚያመርታቸው ተቋማት ከተቆጣጣሪ አካል ፍቃድ ወስዶ ነው ይህን ነገር እያመረተ ያለው የሚሉ ነገሮች ብዙ ይነሳሉ እና ምንድን ነው አቶ መንግስቱ በዚህ ዙሪያ ላይ ያሉት መረዳት? አመሰግናለሁ። ወደዛ ከመሄድ በፊት ግን ያው አጠቃላይ ሂደቱን ብገልጽ ጥሩ ነው። አንደኛ ያው ውሃ ሲባል ያው ለሁላችንም እንደሚያስፈልግ ያው ግልጽ ነው። ያለ ውሃ መኖር አይቻልም። ይሄ ምንም ጥያቄ የለውም። ህብረተሰብ ያ ውሃ ያስፈልጋል። ነገር ግን ምንድነው ውሃ ስንጠቀም በውስጡ ማግኘት ያለብን ንጥረ ነገሮችን ግን ያው ማግኘት ያስፈልጋል።
ያስባል ግን በሁለት መንገድ ብናይ ምሞር ጥሩ ነው ያስባል አንደኛው አንዳንዴ እዛ ውስጥ ምናገኛቸው ንጥረ ነገሮችም በጣም ሲበዙም ያው ጉዳት አለው ቶክሲክ ነው ይታወቃል በውስጡ ደግሞ ሲያንስም ደግሞ ማግኘት ያለብን ነገር ሳናገኝ ሲንቀርም ደግሞ አንደኛው ጉዳት ነው ስለዚህ ምንድነው ሚኒመም ማክሲመም ተብለው የተቀመጠ ስታንዳርድ አለ ወይ ደግሞ ደረጃ አለ በዛ ሬንጅ ውስጥ ሰው ማግኘት ያለበት ነገር ያው ማግኘት ያለበት ተብሎ ነው ደረጃው ላይ የተቀመጠውና አንደኛው ሱን ነው ምናስተገብሩ ከዛ ውጪ ግን እነዚህ ማድረዋ የሚባሉት እንግዲህ ከሰው ሰው ይላያል በነገራችን ላይና መውሰድ አለባቸው አካላት አለ ወይ ደግሞ መውሰድ የሌለባቸው አለ መርጠን ምትስዱ ለምሳሌ አሁን መጀመሪያ የሰው ጤና መታወቅ አለበት እኔ አሁን አንደውሃ ስመርጥ ምን አሉን ይሻልኛል ወይስ ምን አለ የለውን ይሻልኛል ስል መጀመሪያ የራሴን ጤና ሁኔታ ማወቅ አለብኝ ለምሳሌ አሁን ሶዲየም ኮንተንት በሰውነቴ ኖሮ ማስፈልገኝ ከሆነ በጣም ሲበዛም ደግሞ ያው መጥፎ ነው ይታወቃል ስለዚህ ስታትሱ መጀመሪያ ማወቅ አለብኝ የኔ ሰውነት በውስጤ ሶዲየም ያስፈልጋል ወይስ አያስፈልገውም የሚያስፈልግ ከሆነ ሜራል ኮንተንት አልጠቀምም C99 ነው ወይ ደግሞ ሎው ሜራል ኮንተንት ያለውን መጠቀም ይችላል ማለት ነው ነገር ግን እዛውስ ያሉ ንጥረ ነገሮች በጣም ያስፈልጉኝ ከሆነ እንግዲህ ያው በቀደም ለምጥቀስ እንደ ተመከረው እንግዲህ ብዙ ጊዜ ዶክተሮች ይሄን ተጠቀም ብሎ ሪኮመንድ ያደርጋሉ በነገራችን ላይና ሰውነታችን ውስጥ ያለው ማዕድን በቂ ካልሆነ C151ን ወይ ደግሞ ሜራል ኮንተንት ሃይ የሆነውን ተጠቀማለና ከዛ አቋያ ነው መጀመሪያ ስታትሳችን በደንብ መታወቅ ያለበት ከዛ ተነስተን ነው እንግዲህ ሰው መጠቀም የምችለው ሌላ ግን ለምሳሌ አሁን እንግዲህ WHO ወይ ደግሞ ያስቀምጠው ሪኮመንዴሽን አለ በጣም ብዙ ናቸው በነገራችን ለወንድ ይሄን ሊትር መውሰድ አለበት ለሴት እንደዚህ ይሆናል በጾታም ጀምር ላይ ይተታል ለሴቶች ኢቭን ለሴት ተብሎ ለወንድ ተብሎ የተለየ አለ በነገራችን ላይና ኢቭን ዊዝ ኤጅ ነው ከህፃን ጀምረ መካከለኛ እድሜ ያለው ከፍተኛ እድሜ ያለው ራሱ ድፋን አድርጎታል በደንብ ማለት ምን ያህል በቀን መውሰድ እንዳለበት ማለት ነውና ያን ሪኮመንዴሽን እንግዲህኛውን ብዙ ጊዜ ሀገራችን አናስተምርም ህብረተሰባችን ህፃናቶች ምን መውሰድ እንዳለባቸው ምን ያህል ሊትር በቀን መውሰድ እንዳለባቸው ወንዶችም ይሁን ሴቶችም ይሁን እድሜ ትልቅም መካከለኛ ትንሽም ያለው ብዙ ጊዜ ማስተማር ላይ ጋፕ አለብን እንጂ ሞር በደንብ ተቀምጧል WHO ያስቀምጠው ሪኮመንዴሽን ለእያንዳንዱ ለዚህ ኖት ለውሃ ብቻ አይደለም ብዙ ምግቦች በቀን ምን ያህል መውሰድ እንዳለበት ሶዲየም ካልሲየም አይረን ብሎ ያንዳንዱ በቁም በቀን መውሰድ ያለበት ሊሚት አስቀምጧልና ያን የማስተማር ስራ ነው ትንሹ አንድ ቻሌንጅ ይሆንብን እንጂ የተቀመጠ መስፈርቶች አሉና ከዛ ቆያ ሰው በደንብ አስተምረን ቢወስዱ በትክክል መውሰድ ያለባቸው ንጥረ ነገሮች ከዋ መውሰድ ይችላል ብዬ አምናለሁ። መልካም እስኪ ወደ ተስማሚነት እንውሰደውና ያው ሳይንሱ ላይ ነው መነጋገር ያለብን ብለን ነው የምናስበው አሁን የተነሱ ሐሳቦች አሉ አቶ መንግስቱ ባይመለሷቸው እስከ 2 ሊትር ድረስ ብቻ ተብለው የተቀመጡ ስታንዳርዱ ላይ በግልጽ የተቀመጠ ነገር አለ አሁን ጃሮችም ጭምር ጥቅም ላይ ያሉ ያሉት አሁን ጃር ምድልስ ስንት እንደሆነም አናቅም አሁን ባለ ሁኔታ ላይ በስታንዳርዱን በግልጽ የተቀመጠበት ሁኔታዎች አለመኖራቸው እና ያለን 5 ሊትር ያያየን ያለነው 10 ሊትር 20 ሊትር ጭምር ያያየን ያለነውና ይሄ ራሱ ከምግብ ደህንነት አንፃር እንዴት ነው የሚታየው የሚሉም ነገሮች አሉ። አሁን ብዙ ጊዜ በጋራ ተስማምተንባቸው የተቀመጡ ነገሮች አሉ። ለምሳሌ ታሸጉዎች የፕላስቲክ ቦትል ከ250 ሚሊ ሊትር እስከ 2 ሊትር የሚይዝና ባለቀለም እንዳይሆን ተወስኖ ተግባራዊ ሆኗል። በሁሉም ምክንያት ግን እነዚህ ፕላስቲክ ክዳኖቹ ባለቀለም ይሄ ሌብል ወይም ላይት ብሉ የሚባለው በ5 10 በ20 ሊትር ፕላስቲክና ቦትሎች ላይ የሚገኙ በሙሉ ቀለሞች ናቸውና ህጎ መመሪያው ጥቆች አሉ መመሪያዎች አሉና እስኪ እነዚህን ጀምር ያነሳን እንዴት አሁን እየተሰራበት ያለው ሁኔታ ምንድነው የስታንዳርዱ ምንድነው የሚለው በዚህ በቁጥር ስራው ላይም እነዚህ አይነት ችግሮችም ይያሉ ስታንዳርዱ ላይ እንኳን በግልጽ ተቀምጠው የሚታዩ ነገሮች አሉና የዘጋን ምን ይችላል ብን ይከተሉ አመሰግናለሁ ያው ጓደኞች በተለይ ሳይንሱ ላይ ምንም ሁላችንም ማንንም ሰው ሊከራከርበት የማይችለው ነገር ሁላችን ላይ በሁላችን ምንስማማበት ጉዳይ አለ ለምሳሌ ልክ አሁን መንግስቱ ሲያነሳው እንደነበረው የአንድ ሰው ከውሃ ማግኘት ያለበትን የሚኒራል መጠን ብለን ስንል just አሁን አንዱ ሚኒራል ማሳያ የTDS ወይ ደግሞ total dissolved solid ብለን ምንላቸው እነሱ ማለት soluble salts ብለን እንጠራቸው ናቸው እነሱ ሶዲየም እና ካልሲየም እና ፖታሲየም ያዙ መጠን ያላቸው ናቸው ስለዚህ
درجاون بمياسقمتو مسرات انزاغيوچو عمالتو لا عمالم تبلو سيفتش ሁለተኛ ነገር اني بتام مغراو ነገር اويرنسو لاي لمثالي وها سيطمان بيتشا نو گزتن منتقمو زاوست يالو من يالي ياسفلگينيال يتنياو لتقميلو اند ماهبرسب يتوسن اويرنس مفطر ينوربن يهنال اند تسمامنت منزنا درجيت انيا هون منايو يا هون لمثالي يا 2 لتر امبيل بجارم يتمرتن يالو بجارم بيمرت گن ميهدبت سبيشالي بتلي ازي مامرچا لاي يفابريكا وست يالوت هيدتو بمولو እነዛ 2 ሊትርም 2.5 ሊትርም 5 ግማሽ ሊትርም ያለው የሚሄድበትን ፕሮሰስ በሙሉ አልፎ ነው የሚመጣው እንደጋጣም ሆኖ በዛም ውስጥ እኛ ሰርቲፋይ እናረጋጋለን አይ ግን ስታንዳርድ ላይ ያለ ነገር አልፎ ስለመጣ ብቻ ጥቅም ላይ ማላለበት ለስበሉ አይ እንትኑ አሁን ለምሳሌ እኛ ሲፈተሽ በጃርም ቢመጣ የውሃው ኮንተንቱ ላይ ችግር ለምሳሌ አሁን ምን እንላቸው ስታንዳርድ ስለተቀመጠ ሳይ ስታንዳርዱ የራሱን የቻለ ክፍተት ካለበት ከተባለ የራሱን የቻለ ክፍተት ካለበት እሱን የጋራ እንትን ይፈልጋል የጋራ ኢንሴሽን ተወስዶ መስራት ላይ የሚኖርብን ይሆናል ግን በእኔ አሁን እንደማለሙያ ሳየው እነዚህ ነገሮችን ሲመጡ የኮንቴነር የቀብቻ ነው የቀየሩት እንጂ ወተር ኮንተንት ውስጥ ያለው የመጠኑ የሚቀየርበት ምክንያት የለም ብየንም ለማሰው ለምን ሁለቱም ሲፈተሹ የሚሄድባቸውን ሂደቶች በሙሉ ማልፋቸው የአናሊሲስ ሂደቶችን የሚያልፍበትን በሙሉ የጃርም ቢሆን የግማሽ ሊትርም ቢሆን ሁሉ አልፎ በዛኛው በ99 ወይ ደግሞ በ151 ዳንቸው already within ranges ከሆነ ድረስና በዛ መሰረት እንትን እናረጋቸው ነገሮች ይኖራሉ አሁን ያላቸው ቀድም ያልኳቸው ናቸው ላይክ አሁን ከሚኒራል ማግኔት ያለበት ነገር አለ አንድ ሰው ውሃ ሲጠቀም ከሚኒራል ኮንተንቱ ማግኔት ያለበት ነገር አለ ኮንታሚናንትም ደግሞ መጠቀም የሌለበት ደግሞ ፕሮሂቢትድ የሆነ የተከለከሉ ነገሮች ደግሞ መጠቀም የሌለበት የተቀመጡ ስታንዳርዶች ደግሞ አሉ እነሱንም ከማክሲማም ሊሚቶቹ ማለፍ እንደሌለባቸው already ያስቀመጠው ደረጃ ላይ በዛ መሰረት መኖራቸውና አለመኖራቸው ቼክ አረጋለሁ microbial activity unit ለምሳሌ ማይክሮ ኦርጋኒዝም ዴቨሎፕ ያደርጋል እና ለጤና ኢምፓክት አለው ብዬ ማስብም ከሆነ እሱንም ማይክሮባዮሎጂም ይሰራል እነዚህ ነው ያሉት እንዳሰራር አሰራር ሂደቱ ላይ ያለው ምናልባት አሁን ቀድም ያልኩት እንደሚሆነው ከአዌርነስ ጋራ ይሄ ሰውን አውቆት ነው ወይ እየተጠቀም ያለው የሚለው ነገር ራስን የቻለ ክፍተት አለ እንደ ማህበረሰብ እንደ አገር ትንሽ የማስተማርና የአዌርነስ ያለ የመፍጠር ክፍተት ይኖርብን ይሆናል ስካውን ባለው ግን በዚህኛው ሂደት ነው ያለው ሳይንሱ ላይ ግን የሚያወራው እነዚህ ነገሮችን እንደ ሚኒራልም ለጤና ጠቃሚ ሆነና ጎጂ ሆነ ነገሮችን ለይቶ አስቀምጧል ደረጃውን በዛ ደረጃ መሰረት መቼክ ይደረጋሉ በዛ የሚያልፉበት መካኒዝም ይኖራል መልካም እስኪ አቶ መንግስቱ ተመልሼ ሶጋ መጣውኝ በዚህ በቁጥሮክ ላይ የሚታዩ አሁን የጠርሙስ ውሃዎች ጥቅም ላይ እንዲውሉ ተፈቅዷል ምንድነው እስቲ አንድ አንድ ትልቁ ሆቴሎች ላይ ስንሄድ እና ያለን በጠርሙስ ውሃዎች ተዘጋጅተው ሰው እየከፈተ ሲጠቀም እና ያለንና ያው ስታንዳርድ ላይ ተቀመጠ ነገር አለ መቼም ያው በቦትል በኮንቲነር ወሽ መታሸጋለባቸው የሚሉ ነገሮች አሉና እሱ ምንድነው ምን ማለት ነው እነዚህ ደግሞ በጠርሙስ ደግሞ ሆቴሎች አካባቢ ላይ እየተከፈተም ደግሞ ሰዎች ይጠቀሙ ምን ያቸው ውሃዎች አሉ አሁን እዚህ ጃርም ጉዳይ አለ አሁን እሱ የትላንትና የተዘጉ አምራች ተቋማት ጭምር የነሱ ጃሮች ዛሬም ማየታሸገባቸው ገበያ ላይ ያሉበት ሁኔታዎች አሉ በንጽህናቸው ራሱ በአግባብ የተጠበቁ የማይመስሉ ጃሮችንም በብዛት እናያለን በየአካባቢያችን አብሶ እንደዚህ ጋራ መኖር አይቶች አካባቢ ከክሰል ጋር ነው የሚቀመጡት በር ላይ ክሰል አለ እነዚህ ጃሮች አሉ ሰው እየመጣ ከጻይ ላይ ነው እየወሰደ እየተቀመ ያለውና ይሄ ራሱ ምንድነው በቁጥሮክ ላይ እንደዚህ አይነት ችግሮችን ራሱ በምን መልኩ ነው የምትረዷቸው ለጠርሙስም እውቅና ሰጣችሁ ከሆነ እሰየው ህብረተሰቡ ማወቅ ስላለበት ብዬ ነው ገጥሉ አመሰግናለሁ በነገራችን ላይ ከጠርሙስ ጋር በተያዘ በርግጥ ያው በገበያ ላይ ወጣ የለም በጠርሙስ ደረጃ አይ ለሆቴሎች ለደንበኞቻቸው ቀርባሉ መጣለሱ በህብረተሰቡ ደረጃ ወደ ገበያ ላይ ወጣ የጠርሙስ አንድ ማምራች ያወጣ የለም በዛው የወሰደም የለም በነገራችን ላይ ነገር ግን ምንድነው አንዳንድ ሆቴሎች ላይ እንደዚህ ነገሮች ይታያሉ ይብነኔም ሆቴል አንዳንዴ ተቀማሉና አንድ ወይ ሁለት ተቋማት ላይ አጫጫቸዋለሁ ይብረን እነዚህ በጠርሙስ የሚጠቀሙ ሆቴሎች ምንድነው የራሳቸው ስቴፕ አላቸው በነገራችን ላይ ኢቭን ፋብሪኮስት ያለ ፋብሪኮስት አንድ ምርት ሲመረት ወይ ደግሞ ሲጣራ ማማለት ያለበት መስፈርት አለ በነገራችን ላይ ያቺ መስፈርት ነው እዛ ውስጥ ያለው ኢቭን አሁን አንድ ሆቴል ያውም ስመስከሰለ አንችልም እንጂ ኢቭን እኔ ገብቼ ለማትሞክር ያለው ኢቭን ልክ ስጠቀም እንደ ይሁሃ ከዚህ ነው መጣው እንዴት ነው መጣው የሚለው ነገር ለማትሞከር እኔ ራስ ገብቼ ነው ሆቴሉ ራሱ ነው የሚያዘጋጀው ሆም ሆቴሉ ራሱ ውሃውን ያዘጋጃል ሲያዘጋጅ ግን ጥራትና ደህነቱን በተጠበቀ መልኩ ነው ኢቭን እዛ ፋብሪካውስ ማማለት ያለበት መስፈርቶች ለምሳሌ ሰንድ ፊልተር ያስፈልጋል ኦስሞሲስ ያስፈልጋል ማይክሮ ፊልተር ያስፈልጋል
ሌሎች ማጣሪያ ህረቶች ያስፈልጋል። አለ ፋብሪካ ላይ ስንሄድ ለክ ፋብሪካ ላይ ያለው እሱ ራሱ ተክሎ በራሱ ወጂ ከጉርጓድ ያወጣ ፊልተር ያረገ ናሙና ቼክ ያረገ ጥራትና ደህነቱን አሟልቶ ለብረሰቡ በጠርሙስ መልክ የሚያቀርብ አንድ ሁለት ተቋማቶች አሉ። አው ግን ይሄን ሐሳብ ግን እናያዘው። አው አይ ቆይ እንዳሰራረም በደንብ ምን ወይበት ነው መንግስቱም ይሄን ሐሳብ እንዲዙልኝ ፈልጋለሁ። አሁን እነዚህ አምራች ኢንዱስትሪዎች ሆኑ በየጊዜው በየሶስት ወሩ ከሶስተኛው ወገን ከተስማሚነት ሊሆን ይችላል ከሌላ ማካል ሊሆን ይችላል ምርታቸውን ያስመረምሩ ሰርቲፋይድ ነው። ለምሳሌ እኔ አሁን አንድ ውሃን ገዝቼ ስጠቀም ችግር ቢገጥመኝ እዛ ላይ የደረጃ ምልክት ነው የሰጠው ማካል ያመረተው ማካል ደረጃ በደረጃ ተጠያቂ የሚሆንበት ሁኔታዎች አሉ። ይሄ አካል ግን ለራስ የምጠቀምበት ውሃ ነው ብሎ አይ ፐርፐስ ሳይሆን እዛ ስብሰባ አዳራሾች ያሏቸው ሌላ ማካል አለና ሲመጣ እነዚህን ውሃዎች ይጠቀማል እና በዚህ ህብረተሰብ ላይ ጉዳት ቢደርስ ማን ላይ ነው ይሄ ራስ ኃላፊነቱ የሚወድቀውና እንደዚህ አይነት አሰራሮች ይሳሉ ወይ? አሁን የስታንዳርድ ላይ የተቀመጠ አለ የመዘጋጃ ቤት ውሃዎች አሉ አይደል? ብዙ ከተሞች ላይ ያሉ የመዘጋጃ ቤቶች ውሃዎች አሉ። በእንደዚህ አይነት ሁኔታ ራሱ ደረጃው ባልፈቀደበት ሁኔታ ራሱ እንደዚህ አይነት ውሃዎች ራሱ ጥቅም ላይ መዋል አለባቸው የሚለው ነገር ላይ እስኪ ይሄን ሐሳብ የሁላችንም ብናረጋው ሰዓት መንግስቱ ይጨርሱ እና እሱን ምንድነው በዛ ወይ ነው እየተጠቀሙ ያሉት። በእርግጥኛም ቼክ እናረጋለን አንዳንድ ሆቴል ውስጥ ገብተን ጥርጣሬ ካለን በነገራችን ያው ማንዴት አለን እንገባለን። አይ የጥርጣሬ ጉዳይ ሳይሆን አሁን ተቆጣጣሪ ካልናችሁ እናንተ ይሄንን ሐሳብ በጋራ እናያዘው። አንድ ፋብሪካ እንግዲህ ውሃ ለማምረት በተለይ የሚያስፈልጉ መሳሪያዎች ይኖራሉ። ለምሳሌ አሁን የፊልተር ያስፈልጋል፣ ማይክሮ ፊልተር ያስፈልጋል፣ ኦዞን ያስፈልጋል፣ እንዲሁ ደግሞ ሪቨርስ ኦስሞስ ያስፈልጋል። እነዚህ ትሪትመንቶች ናቸው። እንግዲህ አንዳንድ ፋብሪካ አንዳንድ ሆቴሎችም ደግሞ ሳይ እነዚህ መስፈርት አሟልቶ ወይ ደግሞ የራሳቸውን ትሪትመንት ገጥሞ ምርት አምርቶ እዛው ለሆቴል የሚያቀርቡ ተቋማቶችን በተወሰነ መልኩ እኔም ለመገንዘብ ሞክራሉ። ኢቨን ራሱ እንትኑንም የትሪትመንት ኤሪያውንም ቪዚት ለማድረግ ሞክሬያለሁ። አንድ እድል አግኝቻለሁ። እሱም በዛ ወይ ነው አምርቶ ለራሳቸው ፐርፐስ እያዋሉ ያሉት። በእርግጥ እሱ ብቻም ሳይሆን ሪሊ በትክክል ደግሞ አምርቷል ወይስ የሚለው ነገር ጥራትና ደህንነቱ ያው መረጋገጥ ያስፈልጋል። ና እሱንም እንግዲህ ያው እነሱ በራሳቸው ናሙና እየወሰዱ ቴስት እያደረጉ የኢትዮጵያን ደረጃ በተቀመጡ መስፈርት መሰረት ቼክ እያደረጉ ነው እየተጠቀሙ ያሉት። በእርግጥ ያን ስትሮንግ የሆነ ሬጉሌሽን እዛ አካባቢ ባይኖርም ግን እንደዚሁ ግን ማን የሚቆጣጠሩ? እስኪ አቶ መንግስቱ፣ አሁን የእርሶ ተቋም በእንደዚህ አይነት ሁኔታ የሚመረቱ ምርቶችን የመቆጣጠር ስልጣን አለው፣ በህግ የተሰጡ ስልጣን አለ እና ምርቶቹ ግን እየተመረቱ ህብረተሰቡ ጋር እየደረሱ ነው ያሉት እና የአመራረት ሁኔታቸውም ደግሞ እርሶ እንደሚሉት እንደዚህ አይነት ችግሮች ያለበት ወይ ደግሞ ባለሙያ በሌለበት ሁኔታ ወይ ደግሞ በሶስተኛው ወገን ስለ ምርቱ ራሱ በየጊዜው እየተፈተሸ ተረጋግጦ የሚቀርብ ሁኔታ በሌለበት ሁኔታ እነዚህ ምርቶች ራሱ በሰው ጋር መድረሳቸው አግባብ ነው ብሎ ያስባሉ? በእርግጥ ያው እንግዲህ ያው ሁሉንም እንደ ኤፍዲኤ ስታየው እያንዳንዱ ነገር እንግዲህ በየሆቴሉም በየቤቱም በየወንዱ ሁሉም ቦታ ገብቶ ያው መቋጠር በጣም ቻሌንጅ ነው። ያው ሁላችንም የምናውቀው ነገር ነው። በተለይ እነዚህ ሪስክ አይ ሪስክ የሆኑ በተለይ ህብረተሰቡ የሚጠቀማቸው ምግቦች ላይ ነው በጣም ፎከስ አድርገን በሰፊው እየሰራ ያለ ነው። ነገር ግን እነዚህን ማንቆጣጠር ማለት አይደለም። ኢቭን ከባለድርሻ አካላት ጋር በየደረጃ ያሉትም አካላቶች ይህን ስራ የሚቋጠሩበት ሁኔታ ነው ያለው። በእርግጠኛ ውስጥ ገብተን ሪሊ በትክክል እንደ ፋብሪካ ባሉት ባናረግም ቻለንጆቹ አሉ። ነገር ግን ያው ቀጣይ እነዚህ ነገሮችን ፎከስ አድርገን ምንሰራ፣ ነገር ግን በየደረጃ ያሉ አካላቶች ናቸው ይህን ነገር የሚቆጣጠሩት እኛንም ጨምሮ ማለት ነው። ያው ኤሪያው በጣም ፎከስ አድርገው ባይሰራበትም እንደዚህ አይነት ላይ ግን እኔም ባገኘሁት ምልከታ ወይ ደግሞ አጋጣሚዎች ግን ለማየት ሞክራለሁ። እነዚያን መስፈርቶችን አሟልቶ ነው እየተመረተ ያለው። ኢቨን ናሙናም እየተወሰደ ቼክ እየተደረገ ላብራቶሪ ቴስት ሪዛልቱን ለማየት ሞክሬያለሁ እና በዛ ወይ ነው እንግዲህ እየተመረተ ያለው። በእርግጥ ግን ያው ቀጣይ በደንብ ሰፋ ባለ ሁኔታ ምንሰራው ይሆናል። ሌላው ግን ከሌብሊንግ ጋር ወይ ደግሞ በሁለት ሊትር ነው ደረጃ የሚለው ነገር ሁለት ሊትር ሳይሆን 20 ሊትር ነው። በነገራችን ላይ ደረጃ እስከ 20 ሊትር ማሸግ ትችላለን የሚለው የኤዲቲንግ ስህተት እንዳይኖረኝ ደረጃው ላይ ሜቢ እንደገና ማየት ካለብን ድጋሚ ደረጃው እናያለ። እስከ 20 ሊትር አሸገ መውጣት ትችላለ ይላል እንጂ 2 ሊትር ብቻ የሚለገል ደረጃው ላይ አልተቀመጠም። ና እሱም በሱ
ከግማሽ ሊትር እስከ 2 ሊትር የሚለው እስከ 20 ሊትር ድረስ የሚለው የተከተተው እስከ 20 ሊትር ነው የሚለው ደረጃው ላይ አይተው ከሆነ ማለት ነውና 2 ሊትር ደረጃው ማለት እንችላለን እስከ 20 ሊትር አሽገ መውጣት ይችላል ምሎና እሱን በሱ መልኩ በነገነዘብ ነው ሌላው ግን ቀድም ያነሳው ከጃር ጋር በተያዘ ያነሳውልና ለከኖ ጃር ላይ ስፒሪ ቻሌንጅ ነው እንግዲህ ደረጃው ላይ ይበቅራል ጃርን በደንብ በአግባቡ አጥበ ሳኒታሪ አርገ ሳኒታይዝ አርገ ትራስ መደነቱን ተጠብቅ ያው መጠቀም ተቻለ ይላል ደረጃው ግን አንዳንድ በስናይ ኢትስ ቬሪ ቻሌንጅ ነው አጥባው ላይ በጣም ቻሌንጅ አለ በነገራችን ላይ ኢብሪኛም ቻሌንጆቹን ለፋብሪኮችም አንዳንድ ፋብሪኮችም እንሰበስባለን እነዚህ አምራቾቹን እንዋያለን ያለውን ችግር እናሳያችኋለን ኢቭን ኦዲቲንግ በመናረክበት ሰዓት አንደኛው ቻሌንጅ ራሱ አጥባው ላይ ነው እንግዲህ አሁን ፋብሪኮች ወዲት ነው እየመጡ ያሉት ራሱ ጃሪ አሁን ከገበያ በነገራችን ላይ ሰብስቦ እንደገና አጥቦ መጠቀም ኦልሞስት ትቷል በነገራችን አታቸው ከሆነ ኦልሞስት ዩዝ ኤንድ ዘሮ ነው እየተጠቀማልት እኛም ሪኮመንድ ምናደርገው አ ዩዝ እዚህ ለሃሊ ትሮ አይደለም ዩዝን ስሮችን ራሱ ያያየን አይደለም ዩዝ ኤንድ ዘሮ እየተጠቀሙ ነው ኢቭን ከነሱ ጋርም ዲስከስ ለማድረግ ሞክረናል ኢዝ ቬሪ ቻሌንጅ ነው ግን በቀጣይ የቁጥሩ በፓርቲም ሱን አጥራከ ለምንቀጥለው ይሆናል ካቱ ኢዝ ቬሪ ክሪቲካል ኢሹ የዝብ ጥያቄም የኛም ጥያቄም ስለሆነ እኛም አንዳንድ ኦዲቲንግ በመናረክበት ሰዓት ያየናቸው ምልከታዎች አሉ ካሜራዎቹ ጋር ተናግረን ኢቭን ኦልሞስት አሁን እኛ በስተናቸው አዌርነስ ወይ ደሞ ትምህርት መሰረት ያቆሙ አሉ በነገራችን ላይና ከዛ ይወጡ ማሉ ኢቭን አንዳንድ ድጆ ደሞ ራሳቸው ዛው ጃሩን ያመረቱ ዩዝ ኤንድ ዜሮ የመጡበት ሁኔታ በርካታ አምራቾች አሉ። ቀጣይ እንግዲህ እየተጠናከረ የሚሄድበት ሁኔታ ነው ያለው።